ከአዲስ ዓመት አከባበር ጋር በተያያዘ የተለያዩ አስገራሚና እጅን ባፍ የሚያስጭኑ ለማዶችና ባህሎችን በማሰባሰብ ልናስቃኛችሁ ወደድን። እነሆ አብራችሁን ተቆዩ ዘንድ ግብዣችን ነው። ወደ ኢትዮጵያ ኢንተርቴይመንት ተከታታዮቻችን ከወዲሁ መልካም አዲስ ዓመት ያሰባችሁት የሚሳካበት ዓመት እንዲሆንላችሁ መልካም ምኞታችን ነው። የጎመን ምንቸት ውጣ የጋንፎ ምንቸት ግባ እንዲል ሀበሻ መስከረም ሲጠባ የዌልስ አባወራዎችም በአዲስ ዓመት ዋዜማ እኩለ ሌሊት ላይ የቤታቸውን የጓሮ በር ከፍተው መልሰው በፍጥነት ይዘጋሉ። ያለፈው ዓመት ወደ ቤታቸው ይዞት የገባውን መጥፎ ድል ሹልክ ብሎ ይወጣ ዘንድ ነው በውድቅት ሌሊት በራቸውን መክፈታቸው። በዚህም አያበቁም፣ ልክ ሲነጋ ደግሞ ያንኑ በር መልሰው ይከፍታሉ። አባወራዎቹ ሲነጋ በሩን የሚከፍቱት አዲሱ ዓመት መልካም እድልና ብልጽግናን ሰላምን ይዞ ወደ ቤታቸው እንዲገባ ነው። ጃፓናውያን በበኩላቸው ኦሾጋትሱ ብለው የሚጠሩትን የአዲስ ዓመት በዓል የሚያከብሩት ቤታቸውን ከወትሮ በተለየ በማጽዳትና በማሸብረቅ ነው። የጃፓናውያኑ የአውድ ዓመት ጽዳት ለየት የሚያደርገው ግን ቤታቸውን ከቆሻሻ ብቻ ሳይሆን ራሳቸውን ከእዳ ማጽዳታቸው ነው። ሁሉም የቤተሰብ አባል ያለበትን የገንዘብ ዕዳ በሙሉ ከፍሎ ከተቀያየመው ሰው ጋርም እርቅ አውርዶ ከቂምና ከዕዳ ከነጻ በኋላ ነው አዲስ ዓመትን በደስታ ማክበር የሚጀምረው። ስፔናውያን ደግሞ በአዲስ ዓመት የመጀመሪያው ቀን ሰዓታቸውን እያዩ ልክ አንድ ሙሉ ሰዓት ሲሆን አንድ ወይን የሚበሉ ሲሆን ቀኑን ሙሉ የሚበሏቸው 12 የወይን ፍሬዎች በአዲሱ ዓመት 12 ወራት መልካም ዕድልና ደስታን ያመጡልናል ብለው ያምናሉ። አየርላንዳውያን የአዲስ ዓመትን አከባበር የሚጀምሩት በዋዜማው ምሽት በየቤታቸው ግድግዳ በር ላይ ዳቦ በማንጠልጠል ነው። ዳቦ የተትረፈረፈ ጸጋን እንደሚስብና መጥፎ መንፈስና ክፉ ድል ከቤታቸው እንደሚያስወጣ ያምናሉ። በዚህም አያበቁም፣ ከቤታቸው በዳቦ ያባረሩትን መጥፎ መንፈስና ክፉ ድል ከደጃፍ እንዳይጠብቃቸው በመስጋት በኩለ ሌሊት ከበራቸው በመውጣት ጆሮ የሚበጥስ ኃይለኛ ጩኸት ያሰማሉ። ሁሉም በየደጃፉ ቆሞ አቅሙ በፈቀደ መጠን እሪታውን ያቀልጠዋል። ሕፃን አዋቂው ጉሮሮስ ከሚደርቅ በመጮህ ከደጃፉ ያደፈጠውን መንፈስ ክፉ ድል ከሀገር ምድሩ ጠራርጎ ያስወጣና አዲስ ዓመትን በል እንግዲህ ሰተት ብለህ ግባ ብሎ ይቀበላል። አንዲት ብራዚሊያዊት በአውድ ዓመት ምድር የወርቅና የአልማዝ ጌጣጌጦቿን አወላልቃ ወደ ባህር ስትወረውር ቢያዩ ጤንነቷን ሊጠራጠሩ ይችላሉ። አይጠራጠሩ፣ ጤነኛ ናት። ጌጣጌጦቿን ወደ ባህር የምትወረውረውም ያለፈውን ዓመት በሰላም በጤና እንዳሳለፈች ሁሉ አዲሱ ዓመት የሰላም የጤና እንዲሆንላት አምላኳን ለመለመን ነው። ኮፓካባና ተብሎ የሚጠራው የብራዚል ባህር ዳርቻ ዓመቱን ሙሉ በቱሪስቶች የሚጥለቀለቅ ታዋቂ የመዝናኛ ስፍራ ነው። ኮፓካባና ከዓመት ዓመት የመዝናኛ ከዓመት አንድ ቀን ደግሞ የአውድ ዓመት ማክበሪያና የመማፀኛ ባህር ነው። ብራዚላውያን በዘመን መለወጫ ዋዜማ ከሚያከናውኑት ፌስታ ዲ ኢማንጂ የተባለው ባህላዊ ክብረ በዓል ወደ ባህሩ አቀንተው ኢማንጃ የተባለችውን የባህር አምላክ ይለምናሉ። አዲሱ ዓመትም መልካም እንድታደርግላቸው ይጸልያሉ። በስተ መጨረሻ ወደ ባህሩ እጅ መንሻ ይወረውራሉ። በአዲሱ ዓመት ዋዜማ ወደ ባህሩ የሚወረወሩ ጌጣጌጦች ብቻ አይደሉም፣ ውድ ዋጋ የሚያወጡ ሽቶዎች፣ አበቦች፣ ፍራፍሬዎች ጭምር እንጂ። ዴንማርካውያን በአዲስ ዓመት ዋዜማ እኩለ ሌሊት ላይ የማጀት ዕቃቸውን ለቃቅመው ወደ ጎዳና ይወጣሉ። በጨለማ ውስጥ ተደብቀው ማንም ሳያያቸው ወደ መረጡት ጎረቤት ወይም ወዳጅ ዘመድ ቤት ያመራሉ። በደረቅ ሌሊት በወዳጅ ዘመዳቸው ቤት ጣራ ላይ የማጀት ዕቃቸውን እንደ ድንጋይ ይወረውራሉ። በዚያች የዴንማርክ ምሽት ብርጭቆ፣ ትሪ፣ ሳህን፣ ጭልፋ፣ ማንኪያ፣ ድስት፣ ሌላ ሌላም የቤት ዕቃ በሙሉ ከየመደርደሪያ ወርዶ ወደ የቤቱ ደጃፍ ይወረወራል። ከግድግዳ እየተጋጨ ከመስኮት እየተፋጨ በየበሩ ሲሰባበር በየደጃፉ ሲነካከት ያመሻል። ንጋት ላይ ሁሉም ከቤቱ በመውጣት በየራሱ ደጃፍ የተጠራቀመውን ስብርባሪ የማጀት ዕቃ በማየት ደስታውን ይገናጸፋል። የተሰባበረውን ዕቃ የመልካም ነገሮች ምሳሌነት ተደርጎ ይወሰዳል። ምሽቱን ወደ ቤቱ ብዙ ዕቃ ሲወረወርበት ያደረ፣ ሲነጋ ከደጃፉ ብዙ ስብርባሪ ተጠራቅሞ ያገኘ ቤተሰብ በሌሊው ዘንድ የበለጠ ተወዳጅ እንደሆነና መጪው ዓመትን በተለየ ሁኔታ የደስታ የብልጽግናና የጤና እንደሚሆንለት ይታሰባል። ቺሊያውያን የዘመን መለወጫ በዓል ከዘመድ አዝማድ ጋር ነው የሚያከብሩት ብዬ ሰነግሮት፣ ታዲያ ይሄ ምን ይገርማል? እኛስ ከዘመድ አዝማድ ጋር አይደል እንደምናከብረው እንደምትሉ አልጠፋኝም።
የቺሊያውያን የዘመን መለወጫ በዓል ከዘመድ አዝማድ ጋር የማከብረው በዓል ከኛ የሚለየው ዋናው ጉዳይ ወደ ዘመዶቻቸው የሚሄዱት በዋዜማው ምሽት መሆኑ አይደለም። በህይወት ወደ ሌሉ ዘመዶቻቸው ነው የሚያቀኑት። ቺሊያውያን በሞት የተለዩአቸውን ዘመዶቻቸው ወደ አረፉበት መካነ መቃብር በአዲስ ዓመት ዋዜማ ምሽት ያመራሉ። በድቅድቅ ጨለማ በተዋጠው የወዳጅ ዘመዳቸው መቃብር ውስጥ አረፈ ብለው ከወዳጅ ዘመዶቻቸው ጋር በዓሉን በዝምታ ጨዋታ ሞቅተመቅ አድርገው ያከብራሉ። የኢኳዶር ዜጎች በበኩላቸው በአዲስ ዓመት ዋዜማ ምሽት ከየቤታቸው ተጠራርተው ደጃፍ ላይ ይሰባሰባሉ ለደመራ። ታዲያ ይህ ምን ይገርማል ሊሉ ይችላሉ። የሚገርመው ኢኳዶራውያን በደመራ መልክ የሚያነዱት እንጨት ሳይሆን ፎቶግራፍ መሆኑ ነው። እናት አባት እህት ወንድም ሁሉም ባለፈው ዓመት ያጋጠማቸውን ማንኛውም መጥፎ ነገርና ገጠመኝ የሚያሳዩ ፎቶግራፎቻቸውን ከአልበሞች ውስጥ በርብረው በማውጣት እንደ ችቦ ደመራ አድርገው በሳት ያጋያቸዋል። ፎቶ ሲቃጠል ያ መጥፎ አጋጣሚም ከአሮጌው ዓመት ጋር ከውስጣቸው ወጥቶ ያልፋል። እነሱ እንዲህ ብለው ነው የሚያምኑት። ከኢኳዶር ሳንወጣ ሌላ የአዲስ ዓመት አከባበራቸውን አካል የሆነውን ልማዳቸውን እናክል። በአዲሱ ዓመት የመጀመሪያ ቀን ምንም የሌለበት ባዶ ሻንጣ ይዘው ረጅም ርቀት የሚጓዙ በርካታ ኢኳዶሪያውያን ጎዳና ላይ መመልከት የተለመደ ነገር ነው። ባዶ ሻንጣ ይዘው ርቀት የሚጓዙት እንደዚያ ካደረጉ በአዲሱ ዓመት በብዛት ጉብኝት እንደሚያደርጉ ወይም ሌሎች ቦታዎች እንደሚጓዙ ስለሚያምኑ ነው። ሩሲያውያን በበኩላቸው በዋዜማው ምሽት በአንድ ላይ ይሰባሰቡና በአዲስ ዓመት ሊያሳኩት የሚፈልጉትን ነገር በሙሉ በዝርዝር በየራሳቸው ወረቀት ላይ ይጽፋሉ። ጽፈው ከጨረሱም በኋላ ወረቀቱን በሳት ያቃጥሉትና አመዱን ከሻምፓኝ ጋር ቀላቅለው እኩለ ሌሊት ከማለፉ በፊት ጭልጥ አድርገው ይጠጡታል። ከዚያም አዲሱ ዓመት ያሰቡት የሚሳካበት ይሆናል ብለው ያስባሉ። እንደ ሩሲያውያን ሁሉ ደቡብ ኮሪያም የአዲሱ ዓመት ህልምና ምኞት በወረቀት ላይ የማስፈር ልምድ አላቸው። የእነሱን ለየት የሚያደርገው ግን በአዲሱ ዓመት የመጀመሪያው ቀን ንጋት ላይ ከደጃፍ ቆመው ጎሲ ቀድ እያዩ ህልምና ምኞታቸውን በወረቀት ላይ ጽፈው በፊኛ ውስጥ አድርገው ወደ ሰማይ መላካቸው ነው። ስኮትላንዳውያን እናምራ። ስኮትላንዳውያን ቤተሰቦች የአሮጌው ዓመት የመጨረሻ ለተጠናቀቀ የአዲሱ ዓመት የመጀመሪያ ቀን ስትጠባ ማልደው በርበሩን ማየት ይጀምራሉ። ቀጣዩ የበዓል አከባበር የሚደምቀውና የሚመውቀውም ሆነ የቤተሰቡ የአዲስ ዓመት ዕጣ ፈንታ የሚወሰነው በዚያች ማለዳ ቀድሞ ወደ ቤታቸው በሚመጣው ሰው ነው። በዚያች ማለዳ ደጃፋቸውን ቀድሞ የረገጠው ሰው ቁመተ ሎጋና መልከ መልካም ወንድ ከሆነ አዲሱ ዓመት የደስታ ይሆናል ብለው ስለሚያምኑ አብዝተው ይፈነጥዛሉ። በአንጻሩ በዚያች ማለዳ ቀይ ጸጉር ያላት ሴት አሊያም ሕፃን ልጅ ቀድመው ወደ ቤታቸው ከመጡ ደግሞ ለቤተሰቡ ይዞት የሚመጣው አንዳች መከራ አለ ብለው ያምናሉ። የሚመጣውን አዲስ ዓመት ወደ ቤታቸው ከሚመጣው ሰው ጋር የሚተነብዩት ስኮትላንዳውያን ወንዶች የዘመን መለወጫ በዓልን በአጉል ጨዋታ ነው የሚያከብሩት። ነበልባል እሳት እንደ ኳስ እያንጠባጠቡና በሰራ አካላቸው ላይ ያሽከረከሩ በመንገድ ላይ እየተደሰቱ በመጓዝ አዲስ ዓመትን እንደ ስኮትላንዳውያን በእሳት ሳይሆን እንደ ባህላችን ከሳቅ ጋር እየተጫወትን የምናሳልፍበት እንዲሆን ተመኘን። መልካም አዲስ ዓመት አበቃ።